ሊቀ አላፍ ቀሲስ በላይ መኮንንን ጨምሮ ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ ከህብረቱ ሂሳብ ቁጥር ለማውጣት ሙከራ በማድረግ የተጠረጠሩ 5 ግለሰቦች ዛሬ አርብ ግንቦት 9 ቀን 2016 ዓ.ም ክስ ተመስርቶባቸዋል። ተጠርጣሪዎቹ ከከባድ የሙስና ወንጀል ጋር የተገናኙ 2 ክሶች እንደቀረቡባቸው ከሊቀ አላፍ ቀሲስ በላይ ጠበቆች አንዱ ጠበቃና የህግ አማካሪ ብርሃኑ በጋሻው ገልጸዋል። ክሱ ደርሶናል። አንደኛ ክስ የሙስና ወንጀል ለመከላከል 881/2007 አንቀጽ 32(2) እና 3ን ተላልፈዋል በማለት ነው ክስ የመሰረተባቸው። በዋና ወንጀል አድራጊነት በፈጸሙት በህዝብ አስተዳደር አገልግሎት ላይ በሚፈጸም ከባድ የማታለያ ሙስና ወንጀል ነው የሚለው አንቀጹ። ሁለተኛ ክስ ደግሞ የፌደራል ወንጀል ህግ 1996 አንቀጽ 382 ንዑስ ቁጥር 1ን ተላልፈዋል ነው። ለግላቸው ጥቅም ወይም ደግሞ ለሌላ ሰው ጥቅም ለማስገኘት ነው አቃቢ ግያ ላይ ያለው። በሊቀ አላፍ ቀሲስ በላይና በሌሎቹ 4 ተጠርጣሪዎች ላይ አቃቢ ህግ በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 5ኛ ጸረ ሙስና ወንጀል ችሎት የመሰረተው የመጀመሪያ ክስ ተከሳሾቹ የ1996ቱን የወንጀል ህግ ቁጥር 31 ሀ እና የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 32ን በመተላለፍ በጋራ በመሆን በተጭበረበረ መንገድ ከ6 ሚሊዮን ዶላር በላይ ለማውጣት ሐሰተኛ ሰነድ ለኢትዮጵያ ንግድ ባንክ እንዳቀረቡ የሚያመለክት ነው። ከሁለተኛ እስከ አምስተኛ ያሉት 4 ተከሳሾች ከአፍሪካ ህብረት ዘንድ ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው፣ 2ቱ ለህብረቱ የግንባታ ቁሳቁስ እንዳቀረቡ፣ ሌሎች 2ቱ ደግሞ ጥልቅ የውሃ ጉድጓድ ቁፋሮ እንዳከናወኑ በመጥቀስ በህብረቱ ጽህፈት ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ከህብረቱ የሂሳብ ቁጥር ተቀናሽ ተደርጎ ወደ የራሳቸው የሂሳብ ቁጥር የተለያየ መጠን ያለው የአሜሪካ ዶላር ገቢ እንዲደረግላቸው የታዘዘ መሆኑን የሚያሳይ ሐሰተኛ የክፍያ ሰነድ እንዳዘጋጁ በክሱ ሰነድ ላይ ተመልክቷል። አንደኛ ተከሳሽ ቀሲስ በላይ መኮንን ደግሞ ከሁለተኛ እስከ አምስተኛ ካሉት ተከሳሾች ጋራ በጥቅም በመመሳጠር በተከሳሾቹ ስም የተዘጋጁትን ጠቅላላ የዋጋ ግምታቸው 6 ሚሊዮን 50 ሺህ የአሜሪካ ዶላር የያዙ ሐሰተኛ የክፍያ ሰነዶች ይዘው ክፍያ እንዲፈጸምላቸው ሚያዝያ 7 ቀን 2016 ዓ.ም ለኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ ካቀረቡ በኋላ እንደተያዙ ተጠቅሷል። በዚህም ተጠርጣሪዎቹ በዋና ወንጀል አድራጊነት በህዝብ አስተዳደርና አገልግሎት ላይ ከባድ የማታለል ሙስና ወንጀል በመፈጸም ተከሰዋል። ሁለተኛው ክሳቸው ደግሞ ተገቢ ያልሆነ ጥቅም ለማግኘት ሐሰተኛ ሰነድ ተገልግለዋል የሚል ነው። ክሱ በዛሬው ዕለት ቢደርሳቸውም ሶስተኛ ተከሳሽ ጠበቃ ይዘው ባለመቅረባቸው እንዲሁም አራተኛና አምስተኛ ተከሳሾች ፍርድ ቤት ባለመቅረባቸው ምክንያት ክሱ በዛሬው ችሎት ላይ በንባብ አልቀረበም። በመሆኑም ችሎቱ ለሰኞ ግንቦት 12 ቀን የተቀጠረ ሲሆን በቀጣዩ ቀጠሮ ክሱን እንደሚቃ ወሙ ከሊቀ አላፍ ቀሲስ መኮንን በላይ ጠበቆች አንዱ ጠበቃ ብርሃኑ በጋሻው ተናግረዋል። ከሞላ ጎደል ሁለቱም ክስ የቀረበባቸው እኛን ደንበኛ የሚሸፈን አይደለም የሚል አቋም ነው ምን ይዘው ዛሬ አቃቢ ህግ በመሰረተው ክስ ላይ ጠርጥሬያቸዋለሁ ብሎ የመሰረታቸው 5 ሰዎች እሳቸውን ቀሲስ በላይን ጨምሮ ማለት ነው። 4ቱን እሳቸው እንደማያውቋቸው በግንባርም በአይንም ተገናኝተውም እንደማያውቁ ለኛ ገልጸውልናል። ያ የተመሰረተባቸው ክስ ደግሞ እርሳቸው ፈጸሙ ከተባለው ድርጊት ጋር የሚገናኝ አይደለም። ምክንያቱም የተጠቀሰው የሙስና ወንጀልን የሚሸፍን አይደለም የሚሳቸው ወንጀል አፈጻጸም ፈጽሟል የተባሉት። እኛ አሁንም አቋማችን የኛ ደንበኛ ቀሲስ በላይ በቦታው ላይ መገኘት ነው። ሐሰተኛ ሰነድ አልተጠቀሙም፣ ሐሰተኛ ሰነድ አልተገለገሉም፣ ለሶስተኛው ወገን ገንዘብ አላስተላለፉም። ስለዚህ ያን ባላስተላለፉበት ሁኔታ በሙስና አዋጅም ሊያስተከሳቸው የሚገባ አይደለም። ሁለተኛውን ክስም ቢሆን ይህንንም በመቃወም ሰኞ እንግዲህ ያው መቃወሚያ እናቀርባለን። ከሊቀ አላፍ ቀሲስ በላይ ጋራ የተከሰሱት 4ቱ ተከሳሾች አዲስ የቀረቡ ተጠርጣሪዎች ናቸው። ከዚህ ቀደም አብረዋቸው ታስረው የነበሩት ያሬድ ፍስሐና ዳባ ገናና የተባሉ የሊቀ አላፍ ቀሲስ በላይ መኮንን ሹፌርና አጃቢ የሆኑ 2 ተጠርጣሪዎች በክሱ አልተካተቱም። እነዚሁ 2 ተጠርጣሪዎች ዛሬ በተናጥል ሌላ ፍርድ ቤት ቀርበው እንዲፈቱ መወሰኑን ከቤተሰቦቻቸው ማረጋገጣቸውን ጠበቃ ብርሃኑ አክለው ተናግረዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ።